ዲዛይነሩ ልብሶቹ አይደርስም ብሏል። Where am I going to wear? እኔ ለመጥራት ከፈለግሽ ፈትለወርቅ ወይም ቴቴ ማለት ይበቃል። አይ እንኳን ደህና መጡ ወይዘሮ ፈትለወርቅ። ዶሮ ሳንተ ያለ ልጃገረድ መች ይታይህና። ግርማ ላይ ብቻ የተሳሳትሽ ይመስለኝ ነበር። ለካ ምርጫችን ሁሉ ይለያያል። ማን ነው ይሄ ደግሞ? ማርክ ወይ ከልፊንስ ተጓዳ እኮ ዘለቀልሽ። እንዴት ተራረግልሽ? ቀለበት ይለግኛል። እንዲህ አይነቱ ነገር ከዚህ ቤት ጠፍቷል ነበር እንዴ? አሁን ገና ቤትሽ ቀልብ አገኘ። አለ እዚህ ሰው መኪና ፍጥ ሌባ። አረ እኔ ሌባ አይደለሁም። ታዲያ ክብር እንግዳ ነህ? የፈጣሪ ያለ ምንድን ነው? አረ ምንድን ነው? ምን ይመስላል ይሄ አይጥ? አቤልን ፈልጊ እኮ ነው። የምን አባካ አቤል ነው? ቆይ ምን ትሰራለህ ሰው መኪና ውስጥ? አቤል አሰልጣኞች አባረኝ ማለት ሲጠነኝ አንተን ለማግኘት ነው በእነሱ መኪና የመጣሁት። መቼም ዘንድሮ ማምለጫ መንገዳቸው ብዙ ነው። ይሄ ደግሞ ምን አይነቱ አይነ ደረቅ ነው? በልብሰደ ወደ ፖሊስ ጣቢያ። አረ በገብርኤል እንዴ! አረ እኔ ፖሊስ ጋር መሄድ አልፈልግም። አረ እኔ ተጫዋች ነኝ። ተጫዋች መሆንም አየንልህ። አዎ ማለቴ ኳስ ተጫዋች ነኝ። እንዴ አቤል አላስታውስከኝ። ምን ትጠብቃለህ? ውሰደው እያልኩ እኮ ነው። ና ቅደም ቅደም። ሌባ አይደለም ወንድሜ ነው። በረከት ምን ሰራለህ? አንተን ለማግኘት ነው በእነሱ መኪና የመጣሁት። ወዴት ነው ነገሩ? ይቺ ደግሞ ማነኛ ነች? አዲሷ ሰራተኛችን ናት። ቅድም አይተሻታል እኮ። ከመቼ ወዲህ ነው የዚህ ቤት ሰራተኞች ካለቆቻቸው ጋር አፍ መካፈት የጀመሩት? እባክሽ እህ ብለን ካዳመጥን እኮ ገና ብዙ ጉድ እንሰማለን። በልበል ወደ ጣቢያው ሰደልን። እባክዎ ስንትዬ
ወንድሜን አንድ ነገር ነው ያደርጉብኝ። ገና አሁን መምጣቱ ነው፣ ለከተማው አዲስ ነው። ተሳስቶ ነው እንጂ እንደዚህ አያደርግም ነበር። ትሰሚያለሽ? ሌባን መደበቅ በራሱ ሌብነት ነው። ዞር በይ አንተ። ሌባ አይደለም እባክህ። ትምህርት ነው። ከመቼ ወዲህ ነው ከሰራተኞች ጋር እኩል አፍ መክፈት የተጀመረው? ዞር በል አንተ። የትም አይሄድም። ውሰድ። ምን እያልክ ነው? ይሄ ልጅ እኔን ፈልጎ ነው የመጣው። ምን ሰርቆ ነው ሌባ ነው ብለን ምን ይዘው? ሰው ቤት ዘው ብሎ ያለ ፈቃድ ከገባ ሌባ ነው እንጂ የሚባል ሌላ ምን ይባላል? አቤል፣ መጀመሪያ በትንሹ የተጀመረ ነገር ነው፣ በኋላ ለሀገር የሚተርፈው። ፖሊሶች ጋር ውሰዱት፣ እነሱ እንደሚሆን ያደርጉት። አረ በገብርኤል! አበራ ልቀቀው፣ በቃ ተው። እስቲ አንዳንዴ እንኳን እንደ ትልቅ ሰው አስቢ። መቼ ነው አንቺ ሰው የምትሆኚው? ግን ዛሬ በቀላሉ እንደዚህ የተውሽው ነገር ነገ በህይወትሽ ትልቅ ጦስ ይዞ ይመጣል። ማይ ምሰራውን አውቃል። የምሰራውን አውቃለሁ ብለሽማ የደረሽበትንማ አየ ነው። ፖሊሶች ጋር ውሰዱት፣ እነሱ እንደሚሆን ያደርጉት። የትም አይሄድም ልጅ። ውሰጂው፣ አንቺ ውሰጂው። ምን ያህል ብትንቀኝ ነው ቃሌን የምታጥፈው? በል ንቀት አይደለም ናናዬ፣ እስኪ ተመልከችው። የትንሽ ልጅ እኮ ነው። አሁን እሱን እስር ቤት ብንወስደው እንደው ይበላሻል እንጂ የሚማር ይመስልሻል? አይማርም። በዛ ላይ ደግሞ ከዛ ድረስ እዚህ የመጣው እኔን ለማግኘት ፈልጎ ነው። ሰው ስኬትን ሲፈልግ ብዙ ነገር ያደርጋል። እሱ ደግሞ በቃ ይህንን አደረገ። እንደውም እንደዚህ አይነት ልጅ ልናበረታታ ነው የሚገባው እንጂ እንደዚህ ልናሰቃዩ አይገባም። እሺ እንግዲህ እኔ የምለውን ብያለሁ፣ እናንተ እንደፈለጋችሁ አድርጉ። በቃ ይሄጃለሁ። አይዞ በረከት፣ ራት በልተን እንነጋገራለን። እሺ አዴ፣ እናንተ ክፍል ሰጁ። አሁን ራስ ላቀርብ መሄድ አለብኝ። ትንሽ ቆይቼ እመጣለሁ። እስከዛ አንተ ማረፍ በል። ትንሽ አቆይ። አይዞ ፈራ እንዴ? ቶሎ መለሳለሁ እኮ። አንተ ማረፍ በል። ምን ልጨምርልሽ? ከመቼ ወዲህ ነው የምትጨምሪው? እኔ ራሴ ጨምሬ ይስተናገዳል። ራሴ ጨምሬ ይበላል። ቤቴ አይደለም እንዴ? ስምን እንዴት ሊዘሉት እንደቻሉት እኮ አልገባኝም። ቆሜ ነበር ራሴ ጽፉ እያዩዋቸው ነው። አይዞ አታስብ እሺ። እናገራቸዋል። እናመሰግናለን። ተጫወቱ፣ ውስጥ ስራለን። አደይ ድጋሚ መጣ እንዴ? አይ አላ
እዚህ ቤት እንዲመጣ እድል መስጠት አልነበረብንም። አሁን እንኳን ለራይል ያስፈልጋታል። የሆነ መላ ፈልገን እውነተኛ ማንነቱን እስክታይ ድረስ ምንም ምርጫ የለም። አይዞሽ፣ የሆነ መላ እናጣም፣ ግን አንቺ ራስሽን ጠብቂ እሺ? እና ደግሞ ዲዛይኖቹን አዘጋጅትን በኋላ ወስዳችኋል። ምን ፈለካት? ምን ያደርግልሻል? አዘጋጅት። ስሚ፣ አብረሽን መጣሁ። እንኳ ንዴ እዚሁ እንዴ ምቻው ሰምሰሩት ነይ እንጂ ሲያጀባ አጀባርኩ። ቶሎ በይ እዚህ ጋር ደረጃ ና በጉሩ ወደዚህ ይዘውና አሁን ደሱ ያዙ። አቤል ወይዘሮ ፈትሮ ውቄታቸው ሰሩናቸው። ለዋ ምን ያደርግሽ? ቆይ አንተ ጋር በኋላ እናገራለን። እንዴ ወጣ ሄክ የት ነው የምትወስጂው? መልሽ ባክሽ። ደ እንዲሁም እዚህ ቁሚ አንቺ ቶሎ ነው ወደዚህ ደረጃው ጋር ደሳችሁ ደረጃው ላይ ነኝ። ነይ እዚህ ጋር። ቴንክ ዩ። ዝም በይ ተያሳ ተሰማሽም አይደል? እንደምን አመሻችሁ ወይዘሮ ፈትለወርቅ። መቼም እኮ እርሶ መጥተው ምንም ሳላደርግ ዝም ብዬ ባዶ እንዳልመጣ ብዬ ነው እንደዚህ የዘገየሁት። እና በጉን ከነ ነብሱ ሳሎን ቤት አመጣሽው? ምን እንደሚወድ እኮ ስላላወቅኩኝ ያው እዚህ እንሰራዋለን ብዬ ነው። የዚህ ቤት ታሪክ ቢወራ ማያልቅ። እና በጉን ሳሎን ቤት ይሰራ ነው የምትዩ? ትዕግስት፣ ዳቦን ኪችን አድርግ። አንተ ደግሞ በጉን እኔ ቅድም ሳስርበት የነበረበት ቦታ ላይ አድርገው። አለም ተከታይ። እግዜር ይስጥሽ እናቴ፣ ሰው በጉዱ አይስቅም አሉ። ከበረት አወጣሽኝ። በሉኑ ወደ ገበታው እናንተም ተቀላቀሉ። ኑ ወደዝቹ። ይህን ነገር ትገጃለ? እኔ ምን ያደርግብኝ? ለባልሽ አይሆነ። ይሄ ባሌ እኮ ከሲ ዋጉ ቀጠነ ነው። ምን ሊያደርግለት? ማነ ወንዱ ይሄን ኮ ትገዛለ? የማን የእሱ ነው የሚገዛ እያለ ነው። እስኪ ይሄ እኮ እናት ባል። ኧረ ንጹህ ነው፣ በቅርብ እኮ ነው። ገዛ ስንት ነው? 200 ስል 50 ብር ሰደ። የማን ነው ካስሉ? እናት ባል ምናምን ይላል። ስንታ ጨምረ ሞታ እሱ 50 እኮ ነው ያለ። 10 ብር ጀመርኩ። ደም አልሽጥ።
መቶ ትወስዳለህ? ነገርኩ፣ 60 ብር ከሸጥ ክገዛለሁ፣ ከፍላለሁ። በቃ ውሰድ። ነይ ቅጅ። ሄሎ ዝናሽ፣ እንዴት ነሽ? የታለ አንተ እግራ አዲስ አበባ እንደረገጠ ቀጥታ ወደ መጠጥ ቤት ሄድክ አይደለም? አይ ትቀልጃለሽ ልበል? ምን አባንም ቀልደው። አኔት ነው ያለው። ኩርኩሪት ኩርኩሪት ደስ ይመጣል። በምን ፍጥነት ታምሩ እንጂ ደላሽ ነሽ። ምን ሆንሽ ነው የምታለቅሽ? አትናገርም? እንዲ እንደሚያስለቅስሽ ከቤታች መጠየቅ ማይቻለ ታለቅሽ አትናገርም? እንዴ እንደሚያስለቅስሽ ዘራ ከቤታች መጠየቅ ማይቻለ እዚህ ቆርብሽ እንዶ ዘንድ ወስዶ መከራ ለማረኩ እንዶ ምን ይሻለኛል? እማዬ ግን ጨካኝ ነች። የሰራችውን ሰርታ አደይ የተሻለው ፍለጋ ነው የኮልልችው ትላለች። አሁን ይሄ ምኑን የተሻለው? በገዛ ፍቃሪ ነው ፈርሜ ወደዚህ የመጣሁት። ማንም መውቀስ አልችልም። ደግሞም እዚህ ተመችቶኛል። ከቤት ባይበልጥም እዚህም ደስ ይላል። ምንም ደስ አይልም። አንቺ ሁሉ ቻይ ስለሆንሽ ነው። ሁሉም አደይ የሀገር መሪ ትሆናለች፣ ሳይንቲስት ትሆናለች ብሎ ሲጠብቅ፣ አንቺ ግን ያለሽበት ቦታ ደግሞ ለዚህ እማዬ ተጠያቂ ናት። አይ እንደሱ እንኳን አይደለም። እሷ እኮ ዝም እባክሽ፣ ድሮም ውሸት አይሆንልሽም። አትጨነቅ ይሆናል። በቃ ይህን አመት መታገስ ነው። ግን የአመት እንዳለቀ ወደ ትምህርትሽ ትመለሻለሽ፣ ቃል ግቢልኝ። ቃል እገባልሃለሁ። አሁን ትኩረትን ወደ መጣህበት አድርግ። አቤል እድሉን እሰጥሃለሁ ካለ በእርግጠኝነት እድሉን ያሰጥሃል። ማን እማዬ ነች? አንሳው እንጂ አይደለም ማውራት፣ ማየት እንኳን አልፈልግም ከዚህ በኋላ። አባቱ ሆኖ ነው የማያነሳው? ማን ነው የማያነሳው? ወንድምሽ ነዋ። እማዬ እዛ ተመችቶት እኮ ነው። ስንት ነገር ያያል። ከተማ ግን እንዴት ነው? ምን ነው መሄድ ፈለግሽ? ምን አለበት አባዬን ላናግረው እንዴ? ይኸውልሽ፣ አንቺ በዚህ ፉዞነትሽ አይደለም ከተማ ይችን ኩርኩሪትን እንኳን በቅጦ አለመድሻትም። ዞር በይልኝ አሁን ከዚህ። አጋሰስ ያቀላችሁ። እኔ ምልሽ፣ አቤል በጣም ጥሩ ሰው አይደል? በጣም በቃ በጣም ብቻ። አዎ በጣም ቅን ልጅ ነው፣ ደስ የሚል አንዳንዴ ያስፈራል። ለሚያውቀው ግን በጣም የሚወደድ ባህሪ ነው። የሚወደድ ማለት የማ? በመልካምነቱ ሳታስበው የምትወደው ሳለ አይደል? አቤል ማለት እንደዛ ነው። እና ወደዋለሁ እያልሽ ነው? ምን አንተ ያማል እንዴ? ምን ስትል አሰብኩ? እሱ እዛ እኔ እዚህ። እሱም እዚህ ቤት አንቺም እዚህ ቤት። አሪፍ እኮ ነው። ረዝም በል። እኔ እንደዚህ አስቤ አላውቅም።
ባታስቢም ታውቂዋለሽ። ቤቱን ማጽዳት አለብን። ተነሽና እናጽዳ። እሺ መጣ። በሉ ስለደከመኝ ሄጄ አረፍ ልበል። ሰላም ደሩ በይኒ። እዚህ ቤት የማየው ነገር ሁሉ ምንም ክብሩን የጠበቀ ነገር የለም። መቼም እዚህ ቤት ከደረጃችሁ ወርዳችሁ የምትልከሰከሱት ነገር ደስ አይለኝ። ለዋም እኮ መጥፎ ሰው አይደለችም፣ እንደው ነገር አይሞላላትም እንጂ። እኔ እሷን አላልኩም። ካነሳሻት አይቀር እሷን ብትሆን የጊዜ ሰው ናት። ይልቅ የአቤልንና የዛች የገረድ ነገር ሁኔታቸውን ሳየው ደስም አላለኝ። ስርዓት ብታያስሻቸው ጥሩ ነበር። አለበለዛ የሚመጣውን ነገር አትችሉ። ነግሬሻለሁ። ምን አሌት ያለሽ ትሰምኛለሽ? አለቃ እንደ አለቅነቱ፣ ሰራተኛም እንደ ሰራተኝነቱ መካሄድ አለበት። እኔ ምንም አላማረኝም። በአጠቃላይ የማየው ነገር ሁሉ ማኪ፣ ምንድን ነው? ምንም፣ ይቅርታ። ማኪ፣ በጣም እያስፈራሽኝ ነው። ምን ተፈጥሮ ነው? ምንም የኔ የዋ፣ ምንም አልተፈጠረም። ታዲያ ምንድን ነው የዚህን ያህል? ማኪ ወይ፣ ምን ተፈጥሮ ነው እንደዚህ ፍንክንክ ያልሽው? ሎ ምን አላየሃትም እንዴ? አንድ ጎበዝ ዳይሬክተር ብታገኝ እኮ ሙቪ ይወጣዋል። ምስኪን ስታሳዝን፣ እንዴት እኮ እንደሆነች። እዚህ ቤት ግን አንዲት የክብሪት እንጨት በቂ ናት። ራሳቸውን ለማቀጣጠል ጊዜ አይፈጅባቸውም። ደስ ሲሉ ሄሎ፣ እንዴት ነህ? እሺ፣ እንዴት ሆንክ? ኦ በጣም አስደሳች ዜና ነው። በጣም ነው የማመሰግነው። በሰፊው ነው የማገኘው። አመሰግናለሁ። ምንድን ነው? ተሳክቷል። የሰጠነውን ፋይል ሙሉ በሙሉ ወደ እኛ ዞሮታል። አሁን ማንም አያስቆመንም። እንዴት ደስ እያለኝ እንደሆነ ብታውቅ። መጀመሪያም እኮ ተይ ቅርብሽ ብዬሽ ነበር፣ ልትሰሚኝ አልፈለግሽም እንጂ። አይደል ተይ አልከኝ። አንተ ከጎኔ መች ነበርክ? እስኪ ንገረኝ። እኔ ፈልጌ ያሟላህልኝ ነገር ምንድን ነው? እስኪ ንገረኝ። እኔ ጠይቄ በቀጥታ እሺ ያልከኝ ነገር ምንድን ነው? እዚህ ግን ቁጭ ብለህ ከማንም ጋር ካምፓኒ ማድረግ ጊዜ አለ? የገረድ ዲዛይን ሲሆን ግን ፕሌንቲ ኦፍ ታይም። የእኔ ዋይን ቴስቲንግ ቬኒ ሲሆን ግን በጣም ብዙ የምትሄዱበት ቦታ ነው። እኔ ፍቅር፣ ሁኔታዎች ስላልተመቻቹልኝ ነው እንጂ ለአንቺ የሚሆን ጊዜ እንዴት አጣለሁ? ቀኝ ዛሬውን ኩትም መቼ ማነሳውም። ይህን ሁሉ ነገር ደግሞ ያደረኩት ዩዝ ቱ ሜክ ዩ ሃፒ፣ ቤተሰቦች እንደ ቤተሰብ እንዲያዩ ለማድረግ። ስ ቶ በቃ ይቺ ሰርግ ትለፍ። ምን እንደማደርግ አሁን እኔ ራሴ አውቃለሁ። ስሙት ልሽ ንቁንጆ ነቲንግ ቱ ቶክ አባውት ኢትስ ቱ ሌት። ታያለህ ይህን ቤት ከላይ ወደታች ባልገለብጠው። ዳምጭ፣ እንደዚህ መሻት ትጃ። ዳምጭ አንተ ደግሞ እዚህ መገልፈጥን ተውና ና እንሂድ። እና ነገ ትመጣለህ? አንቺ ሳላይ እንዴት ውላሉ? ቻው። ሰላም። እዚህ ቤት የገባው ቀን የመጀመሪያ ስለያችን ጉትቻ ማባረር ነው። ማደይ ሀቪስ፣ ሌላ ጉትቻ እዚህ ቤት ውስጥ እና የምታደርገውን ነገር ፈጠን ብላ አርግበኛ።
አንተ ግን እድሜ ልክ መልከስከስ አይሰለችም? ልጅቷን አይተሻት? አሁን ከሷ ጋር ምን ይስቢደረግ መልከስከስ ይባላል? ያማረብህ መስሎ ነው? እንዴት እንደሚያስጠላብህ። ምን ስራልሽ እዚህ? ቤቱንም ላጸዳዳ ይሄንንም ልቀይርልሽ። ማን አስጅልኛለሽ? እኔ እንደዚህ ሲሆን ነው የምፈልገው። ሰምኛለሽ? ከዚህ በኋላ እዚህ ክፍል እንዳላገኝሽ እሺ? ውጪ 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 ነው ውጪ ነው ውጪ። ዲዛይኖቹን አዘጋጅሻቸው? አዎ፣ በፈለገው ጊዜ ሰጣለሁ። እሺ። አቤል? አቤት። ወንድሜን ከጉድ ስላወጣልኝ አመሰግናለሁ። የራስዎ ችግሩ ሲሆን ምን ያህል እንደሚያማቃሉ። የራሄል ነገር አሳስበዋል አይደል? ምን ማድረግ እንዳለብኝ አላውቅም። አታስብ፣ መላ እናጣ። ምን ማድረግ እንችላለን? እሷ እንደሆነ ሰው አትሰማ፣ ልጁ እንደማይረባ ብነግራት እንዴት እንደሆነች አይተሻታል። ምን ማድረግ እንዳለብኝ አላቅም። አደኝ መንገር ባንችልም ማሳየት ግን እንችላለን። ልጁ ትንሽ ፊት ከተሰጠ ያገኘበት እንደሚወድቅ ማሳየት ነው። ከዛ የራሷን እርምጃ ትወስዳለች። እንደዚህ አይነት ቁማር ልትጫወቺ አይሆን። ይሆናል፣ በደንብ ከተነጋገርንበት ይሆናል። አይሆንም አልኩሽ አይደል? አይሆንም። እንደዚህ አይነት ነገር ሌላ መጥፎ ነገር ይዞብን ነው የሚመጣው። ግድ የለም፣ በደንብ ከተመካከርንበት ይሆናል። ዋናው ነገር እሷ ካለችበት ነገር እንድትወጣ ማድረግ ነው። ለምንድን ነው ራስሽ እንደዚህ አይነት ነገር ውስጥ መከችው? የራስ ሰው ችግሩ ሲሆን እንደማየት የሚያምንም ነገር የለም። ደግሞ እዚህ የመጣሁት ራይልን ለመንከባከብ ነው። ስለዚህ ግዴታዬም ጭምር ነው። ሰርጉ ሌላ ቦታ። ዶሮስ እዚህ እንዲህ የሆነ ቤት ልደግሽ ይኖራል? ማረግም አይነበረብህ መጀመሪያውኑ ስሜትን መቆጣጠር። ማንን የምትመናቀሪያች? ያለችውን የጫማ ክር እንኳን መፍታት እንዳትችል አድርገሽ አሳድገሽ ደግሞ ሌላ የምታሳምሚ በሽታ ነሽ፣ ሁሉንም የምታጠፊ። ሆን ብሎ ነው ሆን ብሎ ነው አንተ ለማድ ነው ለማንም መናጢ መቆርቆር። ይሄ መጋረጃ ምንም አላማረኝም። እትዬ ሮማን ምንም ነገር ያለምንም ምክንያት አያደርጉ። ያለሳቸው ትእዛዝ አለንከ። እንኳን አንቺና እትዬ ሮማን እንኳን ከእናታቸው ትእዛዝ አይወጡ፣ ተሽቆጥቁጠው ነው የሚኖሩት። እንደዚህ ያጣደፍከኝ ለምን ፈልገው ነው? ጊዜው ሲደርስ ታውቂያለሽ። ደህና ደሪ። አደይ አደይ ተቀምጠሻል።